ተመልሻለሁ። የሀገሬ ዩቲዩብ ቤተሰቦች ውጤቱ እንግዲህ ይፋ ተደርጓል። አውቃለሁኝ ትንሽ ዘግይቻለሁኝ። እንግዲህ www.resultneaea.gov.et የምትለው እዚህ ካላይ እንደምታያት እሷን ሰርች እናደርጋለን። በጣም ያዝጋችኋል። ያን አቬሌብል ነው የሚላችሁ እዚህ ሰርቪስ ያን አቬሌብል ነው የሚላችሁ። እዚች ጋር ማስገቢያ ላይ ኮዱን ታስገቡና ሰርች ታደርጋላችሁ። በጣም ያስቸግራል፣ ግን መደጋገም ያስፈልጋችኋል። ሁሉም ሰው ሰርች እያደረገ ስለሆነ ማለት ነው። በጊዜው እየደጋገማችሁ ታገኙታላችሁ ማለት ነው። እና ይሄ እንግዲህ መጀመሪያ ላይ በኤስኤምኤስ 8081 ላይ አርቲኤን ብላችሁ ኮዳችሁ በማስገባት ማግኘት ትችላላችሁ። ሁለተኛው ደግሞ ይሄ መንገድ እና ተመራጩ መንገድ ይሄ ነው። እንግዲህ result.neaea.gov.et ብላችሁ ኮዳችሁን ኢንተር አድርጉ ይላችኋል። እንግዲህ እዚህ ጋር ማስገባት ነው። ሌላኛው መንገድ ደግሞ በቴሌግራም ነው። ሌላኛው እንግዲህ በቴሌግራም ነው። እዚህ ላይ እንደምትመለከቱት ሶስት ቦቶች አሉ። ኢትዮ ፕሪፓሬሽን ቦት የሚለው እዚህ ጋር ኤግዛምፕል ፕለስ ቦት የምትለዋን ሰርች አድርጎት በዚ በቴሌግራም ቦት ላይ ታገኙታላችሁ። ያውም በዚህ ሰዓት ሳታገኙት አትቀሩም የሚል ግምት አይኖረኝም። ታገኙታላችሁ። እዚያም ላይ በጣም ብዙ ሰዎች የተጠቀሙበት ነው። ግን ሬጅስተር አድርጎ ይላችኋል 66 ላይ ኦኬ። ከዚያ ፒ ብላችሁ በመላክ ተመዘገቡና ቦት ላይ መታችሁ ውጤታችሁን ማየት ትችላላችሁ ማለት ነው። መልካም ውጤት ለሁላችሁም።